ከአርቲስት ቴሌቪዥን አርስተ ዜናዎችን በማስቀደም እንጀምራለን። የተጣሰ ህግና የተሰበረ እምነት የለም ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። አሜሪካ ኡጋንዳን ከአጎዋ ተጠቃሚነት እድል ሰረዘች። በመካከለኛው አፍሪካ ሪፐብሊክ ጂን ቤደን ቦካሳ ስልጣን ያዘው በፈረንጆቹ አዲስ ዓመት 1966 ነበር። ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከአርቲስት ቴሌቪዥን የሰዓቱን ዜናዎች ዘን ቀርበናል። ከዜናዎቹ ጋር ሃይማኖት ሙልጌታ ነኝ፣ አብራችሁን ቆዩ። የተጣሰ ህግና የተሰበረ እምነት የለም ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። መንግስት እንደገለጸው የስምምነት የሁለቱን ሀገራት ታሪካዊ ጥያቄዎች የሚመልስና ስትራቴጂካዊ አጋርነትን ለመገንባት የሚያስችል ነው። በኢትዮጵያ መንግስትና በራስ ገዟ ሶማሌላንድ መካከል የተፈረመው የመግባቢያ ሰነድ የጣሰው ህግ እንደሌለ ኢትዮጵያ አስታውቃለች። መንግስት ይህንን ያለው በትናንትናው ዕለት በሶማሌ ፕሬዝዳንት ሐሰን ሼህ መሐመድ ኢትዮጵያ የሶማሌን ሉዓላዊነትና ዓለም አቀፍ ህጎችን ጥሳለች የሚል ተቃውሞ ማሰማታቸውን ተከትሎ ነው። የኢትዮጵያ መንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ በዚህ ስምምነት የሚጎዳ አካልም ሆነ ሀገር የለም፣ የተጣሰ ህግም ሆነ የተሰበረ እምነት የለም ብሏል። መንግስት በዚያ አውንታዊ ስምምነት የሚከፋ የሚደነግጥና ሁኔታውን ለማደፍረስ የሚንቀሳቀስ አካል ሊኖር እንደሚችል ገልጿል። ኢትዮጵያ ከዚህ ቀደም በሶማሌላንድ የበርበራ ወደብ 19% ድርሻ እንዲኖራት የሚፈቅድ የመግባቢያ ሰነድ ስትፈራረም ኮሽት አልነበረም ያለው መንግስት ወታደራዊ ቤዝና የማርታይም አገልግሎት በሰጥቶ መቀበልና በኪራይ ለማግኘት የተፈራረመችው ተመሳሳይ ነው ብሏል። መንግስት እንደገለጸው ታሪካዊ የተባለው ስምምነት የሁለቱን ሀገራት ታሪካዊ ጥያቄዎች የሚመልስና ስትራቴጂካዊ አጋርነትን ለመገንባት የሚያስችል ነው ብሏል። በዓለም ቅርስነት የተመዘገቡ የሚዳሰሱና የማይዳሰሱ ቅርሶችን በማስተዋወቅ የቱሪስት ፍሰትን መጨመር ይገባል ተባለ። በዓለም ቅርስነት የተመዘገቡት የገና በዓል በድምቀት የሚከበርበት የላሊበላ ውቅር አብያተ ክርስቲያናትና የጥምቀት በዓል ትውፊት በስፋት በማስተዋወቅ የቱሪስት ፍሰትን መጨመር እንደሚገባ ተጠቁሟል። ተጨማሪ አለን። ኢትዮጵያ 14 የሚዳሰሱና የማይዳሰሱ ቅርሶችን በተባበሩት መንግስታት የሳይንስ የትምህርትና የባህል ድርጅት ዩኔስኮ ማስመዝገባ ይታወቃል። የገና በዓል በድምቀት የሚከበርበት የላሊበላ ፍልፍል አብያተ ክርስቲያናትና የጥምቀት በዓላት በዩኔስኮ ከተመዘገቡ ቅርሶች መካከል ተጠቃሾች ናቸው። በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተር ዶክተር ዮሐንስ አድጋ እንደተናገሩት ኢትዮጵያ በዓለም ቅርስነት ያስመዘገበቻቸው ቅርሶች ማህበራዊና ኢኮኖሚያዊ ፋይዳቸው የጎላ ነው። ከነዚህ ቅርሶች መካከል አንዱ የሆነውና የገና በዓል በድምቀት የሚከበርበት የላሊበላ ውቅር አብያተ ክርስቲያናት በርካታ የአገር ውስጥና የውጭ ጎብኚዎችን እንደሚያስተናግድ አስታውሰዋል። በዓሉ በሚከበርበት ዕለት የሚከናወኑ ሃይማኖታዊ ስርዓቶችንና ቅርሱን በዓሉን ለማክበር ለሚመጡ እንግዶች የበለጠ በማስተዋወቅ ቀጣይነት ያለው የቱሪስት ፍሰት እንዲኖር መስራት ይገባልን ብለዋል። የገና በዓልን ለማክበር በቦታው በርካታ ቱሪስቶች ስለሚታደሙ የቅርሱን ሃይማኖታዊ ትውፊት፣ ታሪካዊ ዳራውንና ማህበራዊ አውዱን ለማስተዋወቅ መልካም አጋጣሚ መሆኑን ያስገነዘቡት ገናን በዓል ወይም የልደትን የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት በዓል ለማክበር ከአሁን ጀምሮ ማለት ሰዎቹ ወደዛ መጉረፍ ይጀምራሉ። በሚሄዱበት ጊዜ የቤተ ክርስቲያኒቱን ትውፊት፣ ታሪክ፣ ባህል በጠበቀ መልኩ ያከብራሉ። ምናልባት ያንን የማያውቁ ካሉ የሚመሩ ጋይዶች ወይም የሚያስተባብሩ ሰዎች ስላሉ ስርዓተ አምልኮውን፣ ሃይማኖታዊ ትውፊቱን፣ ታሪካዊ ዳራውን እና አውዱን ማህበራዊ አውዱን መሰረት አድርገው አክብረው በረከት ተቀብለው ወደ የአገራቸው መሄድ ይችላሉ እና በዛ ላይ የሚሰማሩ አካላት ብዙ ጊዜም ቢሆን የሃይማኖቱን ስርዓት በማይጋፋ ሁኔታ፣ ባህሉን በማያቆሽሽ ሁኔታ እና ክብሩንና
ልዕልናውን ጠብቀው ይስተናገዳሉ። በተመሳሳይ በጥር ወር የሚከበረውና የአደባባይ በዓል የሆነው የጥምቀት በዓል ሃይማኖታዊ ትውፊቱን የበለጠ በማስተዋወቅ የቱሪስት ፍሰትን መጨመር እንደሚቻል ጠቁመዋል። እነዚህን ቅርሶች መጠበቅ፣ መንከባከብና የሚገኘውን ማህበራዊና ባህላዊ ጥቅም ማስጠበቅ የሁሉም ዜጋ ድርሻ እንደሆነ ዶክተር ዮሐንስ አንስተዋል። ከዚህ ቀደም የተመዘገቡና የሚታወቁ ቅርሶችን የሚዳሰሱም ሆነ የማይዳሰሱ መጠበቅ፣ መንከባከብ እና ከዚያ የሚገኘውን ማህበራዊና ባህላዊ ትሩፋት መቋደስ የሁሉም ኢትዮጵያዊ ዜጋ የጋራ ድርሻ ነው። ላሊበላ ውቅር አብያተ ክርስቲያናት ደግሞ ምናልባትም በዓለም ዘንድ በብዙ ሺህ የሚቆጠሩ የሚዳሰሱና የማይዳሰሱ ቅርሶች ተመዝግበዋል። እጅግ ጥቂት ከሆኑት አንዱ ውድና ብርቅ ተቋማችን ነው፣ ቅርሳችን ነው። እሱ በአግባቡ ሊጠበቅ ይገባዋል። የሚመለከተው አካል ተብሎ የሚተው አይደል። ቅርሶቹ ያላቸውን የቱሪስት መስህብነት በአግባቡ ከመጠቀም አንጻር ምሁራን በጥናትና ምርምር መንግስት ላይ ቅርሱ ጥበቃ በማድረግ የእምነቱ ተከታዮች ትውፊቱን ከትውልድ ወደ ትውልድ በሚገባ ማስተላለፍ እንዳለባቸው ነው ያስገነዘቡት። ቤተ ጊዮርጊስና ቤተ መድኃኔዓለምን ጨምሮ 11 ውቅር አብያተ ክርስቲያናትን ያካተቱት የላሊበላ ቤተ እምነቶች ኢየሩሳሌምን ታሳቢ አድርገው በ13ኛው መቶ ክፍለ ዘመን በንጉስ ላሊበላ የስልጣን ዘመን መገንባታቸውን የታሪክ መዛግብት ያስረዳሉ። እነዚህ ውቅር አብያተ ክርስቲያናት በ1978 ዓመተ ምህረት የዓለም ቅርስ ሆነው በዩኔስኮ መመዝገባቸውም የሚታወስ ነው። የጥምቀት በዓልም በተመሳሳይ በ2012 ዓመተ ምህረት በዓለም የማይዳሰስ ቅርስነት የተመዘገበ ሀብት ነው። ከገና በዓል ጋር ተያይዞ የኢንዱስትሪና የግብርና ምርቶች አቅርቦት እጥረት እንዳይከሰት እየተሰራ መሆኑን የአዲስ አበባ ንግድ ቢሮ ገለጸ። የአዲስ አበባ ንግድ ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ የበዓሉን መቃረብ ተከትሎ የዘይት፣ የዱቄት፣ የስኳር፣ የቁም እንስሳትና የእንስሳት ተዋጽኦዎች ፍላጎት ይጨምራል ብለዋል። ይህንንም ተከትሎ የህብረተሰቡን ፍላጎት ለማሟላት በተለይም በህብረት ስራ ማህበራት የኢንዱስትሪና የግብርና ምርቶችን በስፋት እንዲያቀርቡ ግብረ ኃይል ተቋቁሞ እየተሰራ መሆኑን ጠቁመዋል። ለበዓሉ የሚሆኑ በቅድ ደረጃ የተያዙ ለምሳሌ ከዘይት ጋር ለምሳሌ በተያያዘ ከ1.6 ሚሊዮን በላይ የፈሳሽ ዘይት በዚህ በውድ ገበያዎች እና በባዛሮች ላይ ለማቅረብ እቅድ የተያዘበት ሁኔታ ያለ። ከፓልም ዘይት ጋር ተያይዞ ከ1 ሚሊዮን 42,000 በላይ ዘይት ሊትር ዘይት በላይ ለማቅረብ ጥረት እየተደረገ ያለበት ሁኔታ አለ። ከዛ በተጨማሪ ከዶሮ ጋር በተያያዘ ለምሳሌ ከ124,000 በላይ ዶሮ፣ ከ3 ሚሊዮን በላይ እንቁላል ለማቅረብ ጥረት እየተደረገ ያለበት ሁኔታ አለ። ከቀይ ሽንኩርት ጋር ተያይዞ ከ30,000 ኩንታል በላይ ሽንኩርት በእነዚህ በውድ ገበያዎችና በገበያ ማዕከላቱ ለማቅረብ ጥረት እየተደረገ ያለበት ሁኔታ አለ። ጎን ለጎንም የበዓሉን ግርግር በመጠቀም በሸቀጦች ላይ ያልተገባ ጭማሪ በሚያደርጉና ምርቶችን ከባዕድ ነገሮች ጋር ቀላቅለው በሚሸጡ ነጋዴዎች ላይ እርምጃ የሚወስድ መሆኑን ተናግረዋል። ከበዓል ጋር ተያይዞ በርካታ ህገወጥ ንግድ እንቅስቃሴዎችና ግብይቶች ለመፈጸም የሚሞክሩ አላስፈላጊ ደላሎች፣ ህገወጥ ነጋዴዎች ይኖራሉ። ስለዚህ እነዚህን ለመቆጣጠር ምርትን ከባዕድ ነገር ጋር የመቀላቀል ለምሳሌ ቅቤን ከአላስፈላጊ ነገሮች ጋር የመቀላቀል እና ለሽያጭ የማቅረብ ነገሮች አሉ፣ ይስተዋላሉ ማለት ነው በዓል በመጡ ቁጥር። ስለዚህ እነዚህን ለመከላከል ከሰላምና ጸጥታ አስተዳደር ቢሮ፣ ከፖሊስ፣ ከደንብ ማስከበር እንዲሁም ደግሞ ከመድኃኒትና ቁጥጥር እና ከሌሎች ከገቢዎችም ጭምር ግብረ ኃይል ተቋቁመዋል። እሱ ግብረ ኃይል በየጊዜው እየወረደ የበር ለበር ክትትሎችን ያደርጋል፣ ቁጥጥሮችን እያደረገ ያለበት ሁኔታ አለ። አጥፊዎች ሲገኙ ደግሞ አስተዳደራዊ እና ህጋዊ እርምጃዎች የሚወስድበት ሁኔታ አለ ማለት ነው። በተለይም የበዓል ሰሞን ሲደርስ ነጋዴዎች ያልተገባ የዋጋ ጭማሪ እንደሚያደርጉ ነዋሪዎች የሚገልጹ ሲሆን የዋጋ ጭማሪ በሚያደርጉና ሌሎች የህገ ወጥ ግብይት ጋር የተያዙ ጥቆማዎችን ለቢሮው ለማድረስ በ8588 ነጻ የስልክ መስመር ጥቆማ መስጠት እንደሚቻል ገልጸዋል። አሜሪካ ኡጋንዳን ጨምሮ 4 የአፍሪካ ሀገራትን ከአገዋ ተጠቃሚነት እድል ሰረዘች። ኡጋንዳ የተመሳሳይ ጾታ ግንኙነትን የሚከለክልና እስከ ሞት የሚያስቀጣ ህግ ባሳለፍነው ግንቦት ላይ ማጽደቋን ተከትሎ የዓለም ባንክ ብድር ከልክሏታል። አሜሪካም ኡጋንዳን ከአገዋ ማዕቀፍ ያስወጣችው በዚሁ ህግ ምክንያት ነው ተብሏል። በምዕራቡ ሀገራት መንግስታትና በአሜሪካ ከፍተኛ ተቃውሞ ሲቀርብባት የቆየችው ምስራቅ አፍሪካዊቱ ሀገር ኡጋንዳ
باهلين كلاكلا لو يمرابو عملم باشو جزي يتنسا سيازنينا لغزاني عيشي لمستل بتالي ايو بالسلطانو چوبكول تانكر ريالم اللاش مستطوا يميزان قايدا لم بتالي ميهاجريتو پريزدان تيوري موسوفني بوقتو بسطو تاسقرامي ملاش مراباويان افريكا يالن نسور داتا منوري متتشل اي مسلاچو مالتاچو اي رسام اگراتشو يمانم دقاف سات تبك ما دقنا ملماتن دم متشلم انستو نبر أمريكا كأوغاندا بتجمعري غابون نيجيرنا ما كلاو أفريكا ريبوبليكم كأغوات تك أمينة الدل عند تسرزو يفادر قالج واشنغتن أراتوني أفريكا غرات كفرنجو چوت الراند جمرو كأغوا ما كفي سرزجو جملة سباوي مبت تسات فتسموال عليام ديموكراسيا ويجغت حتشو يزقمنو بميل سبب عندهون زقباو چوت أقوموال Global Alliance ለኢትዮጵያውያን መብት በሰሜን ጎንደር 3 ወረዳዎች በድርቅ ለተጎዱ ነዋሪዎች ከ3.5 ሚሊዮን ብር በላይ ድጋፍ አደረገ። Global Alliance ለኢትዮጵያውያን መብት በጎፈንድሚ አማካኝነት በአሰባሰበው ገንዘብ በሰሜን ጎንደር ዞን ለሚገኙ የጃናሞራ የጸለምትና የየዳ ወረዳዎች የምግብ ድጋፍ አድርጓል። የበቆሎና ያልሚ ምግብ ድጋፉም የ3 ወረዳዎች ተወካዮች በሰሜን ጎንደር ዞን ምክትል ዋና አስተዳዳሪና የንግድ ገበያ መምሪያ ኃላፊ እንዲሁም የድርቁ ድጋፍ ፈላጊዎች አስተባባሪ ተረክበዋል። በሰሜን ጎንደር ዞን በጦርነትና በድርቅ ምክንያት አርሶ አደሩ ምርት ለማግኘት ባለመቻሉ በ6 ወረዳዎች ከ83 በላይ ቀበሌዎች የድርቅ አደጋ ተከስቷል። ጥናቶች እንደሚያሳዩት በዚህ ምክንያት ከ452000 በላይ የለደራሽ ከ104000 በላይ የህፃናት አልሚ ምግብ ከ14000 በላይ የአጥቢና ነፍሰ ጡር እናቶች የተሻለ ምግብ ድጋፍ ይፈልጋሉ። ከዚህም ባሻገር በድርቁ ምክንያት በተፈጠረው የምግብ እጥረት ከ51000 በላይ ተማሪዎች ትምርታቸውን ለማቋረጥ እንደተገደዱ ነው የተነገረው። ድጋፍ ያደረጉ ያሉ አካላት ቢኖሩም ነገር ግን አሁንም በአብዛኛው የዞኑ ክፍል ችግሩ እንዳልተቀረፈ ተነግሯል። በጃፓን አየር ማረፊያ ውስጥ ሁለት አውሮፕላኖች ተጋጭተው ከፍተኛ ሰዓት ተነስተው እንደነበር ተገለጸ። ንብረትነቱ የጃፓን አየር መንገድ የሆነው ግዙፍ ዘመናዊ ኤርባስ A350 አውሮፕላን በመዲናዋ ቶኪዮ በሚገኘው አየር ማረፊያ እንዳረፈ ከሌላ የባህር ጥበቃ አነስተኛ አውሮፕላን ጋር ተጋጭቶ አደጋ መከሰቱ ተገልጿል። በግዙፉ የመንገደኞች አውሮፕላን ውስጥ የነበሩ 379 ሰዎች ምንም አይነት ጉዳት ሳይደርስባቸው ከአደጋው ማምለጥ የቻሉ ሲሆን በአነስተኛ አውሮፕላን ተሳፍረው ከነበሩት 6 ሰዎች መካከል ግን አምስቱ ህይወታቸው ማለፉ ነው የተነገረው። ማህበራዊ ሚዲያ ላይ የተጋሩ አደጋውን የሚያሳዩ ተንቀሳቃሽ ምስሎች በግዙፉ ኤርባስ A350 አውሮፕላን በከባድ ሰዓት ሲጋይ ያሳዩ ሲሆን አውሮፕላኑ ሙሉ በሙሉ በሰዓት ከመያያዙ በፊት ተሳፋሪዎችና የበረራ አስተናጋጆች በአደጋ ጊዜ መውጫ በኩል ማምለጣቸው ተነግሯል። ሮይተርስ የዜና ወኪል የጃፓን ባለስልጣናትን ጠቅሶ እንደዘገበው በአነስተኛ አውሮፕላን ተሳፍሮ የነበሩት በሀገሪቱ በተከሰተው የመሬት መንቀጥቀጥ ጉዳት ለደረሰባቸው ወገኖች አደጋ ጊዜ ቁስ ጭነው ለመብረር ዝግጅት ሲያደርጉ የነበሩ ናቸው። አደጋውን ተከትሎ ወደ ቶኪዮ ሃኔዳ አየር ማረፊያ የሚደረጉ በረራዎች መሰረዛቸው አለያም አቅጣጫቸው ወደ ሌሎች አየር ማረፊያዎች መቀየራቸው ተመልክቷል። ወደ ተመልካቾቻችን ዜናዎቻችን በመከታተል አብራችሁን ስላላችሁ ያመሰግነን። ከዋና ዋና ዜናዎች መካከል አንዱን በድጋሚ እናስተዋውሳችሁና እንቀጥላለን። የተጣሰ ህግና የተሰበረ እምነት የለም ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። ካፍታ ቆይታ በኋላ በመካከለኛው አፍሪካ ሪፐብሊክ ጂን ቤደን ቦካሳ ስልጣን ያዘው በፈረንጆቹ አዲስ አመት 1966 ነበር። የ25 አመታት ኤሌክትሪክ መሰረተ ልማት ማስፋፊያና የመልሶ ግንባታ ፍኖተ ካርታ ሊዘጋጅ መሆኑ ተገለጸ። የኢትዮጵያ ኤሌክትሪክ አገልግሎት የሀገሪቱን የ25 አመታት እድገት የሚመጥን የኤሌክትሪክ መሰረተ ልማት ማስፋፊያና መልሶ ግንባታ ለማከናወን በሚያስችል ፍኖተ ካርታ መነሻ ሐሳብ ላይ ውይይት ማድረጉ ተገልጿል። ፕሮጀክቱ ከዓለም ባንክ በተገኘ ገንዘብ ድጋፍ ከ4 ሚሊዮን ዩሮ በላይ ገንዘብ እንደተመደበለትም ነው የተጠቆመው። ሞይንኮ ኢራን የተባለ የዓለም አቀፍ የአሜሪካ ድርጅት ፕሮጀክቱን ለማስጀመር ባዘጋጀው የመነሻ ሐሳብ ላይ ውይይት የተደረገ ሲሆን ጥናቱ በ18 ወራት ውስጥ ይጠናቀቃል ተብሎ እንደሚጠበቅ አገልግሎቱ አስታውቋል። ዝግጅቱ ሲጠናቀቅ አገሪቱ እስከ 25 አመት ባለው ጊዜ ውስጥ የሚኖራትን የኃይል ፍላጎት የሚያረካ የማስፋፊያና ያቀም የማሳደግ ስራዎችን ለመስራት የሚረዱ የመፍትሄ ሐሳቦች ያመለክታል ተብሏል።
አሁን ደግሞ የፕሮግራም መልክ ተከታትለን እንመለስ። እንኳን ለገና በዓል በሰላም አደረሳችሁ እያለን ኢትዮጵያ ኔክስት ታፍ ማድረግ ገመን ምክንያት በማድረግ ልክ የገና ዋዜማ ላይ ሶስተኛ ዙራችንን እንጀምራለን። ሞዴሊንግ ራንዌይ ብቻ አይደለም ፕሪንት አለ ማስታወቂያ አለ ብዙ ነገሮች አሉ። አይ ላቭ ዩ ያፌት ወክህ ይቀራዋል። መልክሽ በጣም ያምራል። ክርስቶስን በጣም አሪፍ ነው። መልክሽ ቀያይራል ሜካፕ ተቀባሽ ቁጥር ቀጥ ያላችሁ ስትሬት ናችሁ በጣም አሪፍ ነው። እግሯን ያያችሁት እግሯ በጣም ነው የሚያምረው። እኔ ደግሞ ይሄን ወድጃለሁ። ከኋላ ስትዞር በጣም ኤፌክት አለው። አንገትን ያስረዝመውና ዲስፕሮፖርሽነት አደረገ። ከበነክስ ታፕ ማድረግ ዘወትር ቅዳሜ ከምሽቱ 2 ሰዓት ፓልስ ቴሌቪዥን ብቻ ይጠብቁን። መልካም የገና በዓል። ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ኢትዮጵያ ኔክስት ቶፕ ሞዴል የተሰኘው ተወዳጅ ፕሮግራማችን ነው። በአዲስ የውድድር ምዕራፍ በገና ዋዜማ ታህሳስ 27 ዕለት ቅዳሜ እንድትከታተሉ ጋበዝናችሁ። ወደ ቀጣይ ዜና ስናልፍ እስራኤል የሐማስ ምክትል መሪ በቤይሩት ውስጥ ገደለች። የእስራኤል የሐማስ መሪን ቤይሩት ውስጥ መግደሏ በሊባኖስ ላይ የተሰነዘረ ጥቃት እንዳልሆነ ብትገልጽም ጠላቶቿ ግን የበቀል ቅጣት ይጠብቅሻል ሲሉ ዝተዋል። በጥቃቱ አልሐሩሪ ይኖርበት የነበረው ህንጻ መፈራረሱን የሚያሳዩ ምስሎች ወጥተዋል። የሊባኖስ መገናኛ ብዙሃን የሐማስ ምክትል የፖለቲካ መሪ አሩሪ በደቡባዊ ቤይሩት በሰው አልባ አውሮፕላን ጥቃት መገደላቸውን በመግለጽ በጥቃቱ ሌሎች 6 ሰዎች ሲገደሉ ሁለቱ የሐማስ ወታደራዊ አዛዦች ቀሪዎቹ ደግሞ የቡድኑ አባላት ናቸው ብለዋል። የእስራኤል ቃል አቀባይ ማርክ ሬጀብ እስራኤል ግድያውን መፈጸሟን ባያረጋግጡም ማንም ያደርገው ማን ይህ በሊባኖስ ግዛት ላይ የተቃጣ ጥቃት እንዳልሆነ ግልጽ መሆን አለበት ማለታቸው ተዘግቧል። መስከረም 26 የተፈጸመባትን ጥቃት ተከትሎ እስራኤል ከሐማስ ጋር ወደ ጦርነት ከገባች ወዲህ የ57 ዓመቱ አሩሪ የተገደሉት ከፍተኛው የቡድኑ ኃላፊ ናቸው። ከቅርብ ዓመታት ወዲህ አልሐሩሪ ብዙ ጊዜያቸውን በቤይሩት ያሳለፉ ሲሆን በሂዝቦላ የሐማስ አምባሳደር ሆነው ሲያገለግሉ ነበር ተብሏል። በመካከለኛው አፍሪካ ሪፐብሊክ ጂን ቤደን ቦካሳ ስልጣን ያዘው በፈረንጆቹ አዲስ ዓመት በ1966 ነበር። በግራ ገብ ድርጊቶቹ የሚታወቀው ቦካሳ በአፍሪካ ምድር ታይተው ካለፉ አምባገነን መሪዎች አንዱ ነው። አልፈሪድ ነስሮ ሳምንቱን በታሪክ ያስቃኝናል። አለማችን በአሰቃቂና አስደንጋጭ ተግባራቸው የሚታወሱ አምባገነን መሪዎችን ስታስተናግድ ቆይታለች። በነውረኝነታቸው አለፍ ሲልም በአስቂኝ ተግባራቸው የምናስታውሳቸው ጉምቱ አምባገነኖችን በአጉራችንም መመልከት ችለናል። ዲሞክራሲያዊ ስርዓት መመልከት ሱሪ ባንገት በሆነባት አፍሪካም ከኢዲ አሚን ዳዳ እስከ ጋዳፊ ድረስ ያሉ አምባገነኖችን አይተናል። ሁሉም አምባገነን የአፍሪካ መሪዎች የሚታወሱባቸው እኩይ ተግባራት ቢኖሯቸውም እንደ ማዕከላዊ አፍሪካ ሀገር መሪ የነበረው ቦካሳ ግን በዘግናኝ ተግባር የሚታወስ የለም። ለ13 ዓመታት የማዕከላዊ አፍሪካ ሪፐብሊክ ፕሬዝዳንትም ንጉስም የነበረው ጂን ቤደን ቦካሳ ከስልጣን በተወገደበት ጊዜ በፍርድ ቤት የቀረበበት ዋነኛ ወንጀል የሰው ስጋ ጠብሶ መመገቡ ነበር። ለመስማት ለጆሮ የሚገለማ ለማሰብም ለአእምሮ የሚከብዱ ተግባራትን በስልጣን ዘመኑ የፈጸመው ቦካሳ የማዕከላዊ አፍሪካ መሪ ለመሆን የበቃው በፈረንጆቹ አዲስ ዓመት 1966 ነበር። ማዕከላዊ አፍሪካ ከፈረንሳይ ቀኝ ተገዥነት ተላቃ ሪፐብሊክ ስትመሰርት የመጀመሪያው ፕሬዝዳንት የሆነው ዴቪድ ዳኮ የደቀቀ ኢኮኖሚ ያላትን አገር በሁለት እግሯ መቆም እንድትችል አዲስ ቤት የመስራት ያህል ደክመውላታል። ፕሬዝዳንቱ ቅድሚያ በመስጠት ካደራጇቸው ተቋማት አንዱ የመከላከያ ኃይሉን ሲሆን የኔ ብለው በሚያስቡት ታማኛቸው አዛዥነት ለማቋቋም አሰቡ። ለ22 ዓመታት ለፈረንሳይ በወታደራዊ ግልጋሎት በመስጠት ላይ የነበረው ቦካሳ የአጎቱን ዴቪድ ዳኮ ጥሪ በመቀበል ወደ አገሩ ተመልሶ በጊዜው 500 የሰው ኃይል ላለው የአገሪቱ ጦር የመከላከያ ኢታማዦር ሹም በመሆን ተሾመ። በቦካሳ የግል ሕይወት ላይ በርካታ መጽሐፍትን ያሳተሙ ጸሐፊዎች የሰውየውን ማንነት በተመለከተ አንድ ከሚያደርጋቸው ሀሳብ ውስጥ ቦካሳ የተጋፊነትና አለሁ ባይነት ባህሪ እንዳለው መመስከራቸው ነው። የፕሬዝዳንቱ የደህንነት ሰራተኞች የቦካሳን እርምጃ በመከታተል ለፕሬዝዳንት ዴቪድ ሪፖርት ቢያደርጉም
ካሳ ማረክ ከማንጠልጠል በዘለለ ለስልጣኔ አሰጋኝም ብለው አሰቡ። ለዝምድና ቆብ የሌላት ስልጣን ፕሬዝዳንት ዴቪድ ዳኮን በአፍጢማቸው ስትደፋ ልንመለከት ነው። በፈረንጆቹ አዲስ ዓመት 1966 የሪፐብሊኩ ከፍተኛ ባለስልጣናት አዲሱን ዓመት በቤታቸው በማክበር ላይ ይገኛሉ። ፕሬዝዳንት ዴቪድ ዳኮም ያጎነበሰውን የአገሪቱን ምጣኔ ሀብት ያቃናል ብለው ያሰቡትን የግብርና ሂደት ለመመልከት ከዋና ከተማዋ ባንጎይ ርቀው ሄደዋል። ለወራቶች ሲያደባ የቆየው ኮሎኔል ቦካሳ ይህንን መልካም አጋጣሚ በመጠቀም የመፈንቅለ መንግስት በማድረግ አጎቱ ዴቪድ ዳኮን ካሉበት የግብርና ስፍራ እጃቸው የፊጥኝ ታስረው ራቁታቸውን ወደ እስር ቤት እንዲገቡ አደረገ። የቦካሳ የስልጣን ዘመን አሃዱ ከተባለበት 1966 አንስቶ ለ13 ዓመታት ለማዕከላዊ አፍሪካ በቀኝ ተገዥነት ዘመኗ እንኳን አይታ የማታውቀው የመከራና የፍዳ ዓመታት ሆኑ። ቦካሳ ስልጣን በያዘበት ቀን ከኮሎኔልነት ተስፈንጥሮ ፊልድ ማርሻል ሆነ። የአገሪቱ ፕሬዝዳንት መሆኑንም በራሱ አንደበት አወጀ። በስልጣኑ አፍላ ዓመታት እንደ ማንኛውም አምባገነን ወታደራዊ መሪ ህዝባዊ ምርጫ ይደረጋል ያለው ቦካሳ ዙፋኑን ከጨበጠ 6 ዓመታት በኋላ ራሱን የእድሜ ልክ ፕሬዝዳንት ነኝ ሲል አወጀ። ህዝብ የተፈጠረው ለማዳመጥ ብቻ ነው በሚለው ንግግሩ የሚታወቀው ቦካሳ እንደ አውሮፓውያን አቆጣጠር በ1976 ሪፐብሊክ ብሎ ነገር አያስፈልገንምና አገሪቱ በንጉሳዊ አስተዳደር እንደምትመራ እርሱም ንጉስ መሆኑን ተናገረ። ጂሮ ኤ ፕሮሜቶ ውድ የአገሬ ህዝቦች፣ በዓለም አቀፍ ደረጃ አገራችን ያላትን ተቀባይነትና ታዋቂነት ከፍ ወዳለ ደረጃ ለማሳደግ ወደ ንጉሳዊ ስርዓት ተመልሰናል። ንጉስህም እኔ ሆኛለሁና ባለህ እርጋ። ዝቅተኛ የመጣኔ ሀብት ዜጎችን በአግባቡ ለመመገብ በተቸገረች አገር ውስጥ በዚያን ጊዜ 20 ሚሊዮን ዶላር ወጪ በማድረግ የንግስና በዓለ ሲመቱን ድል ባለ ድግስ እንዲከበር አደረገ። የሚደንቀው የዲሞክራሲያዊ መብቶች ጠበቃንን ባዮቹ ፈረንሳይና እንግሊዝ በዚሁ ክብረ በዓል ላይ መገኘታቸው ነው። ቦካሳ አስቀድሞ የግድያ ሰይፉን የመዘዘው በመፈንቅለ መንግስቱ በተባበረው የቅርብ ጓደኛው ሻምበል አሌክሳንደር ባንዛ ላይ ነበር። የቦካሳ አመራር መንገድ ያልጣመው ባንዛ ፊት ለፊት ከመቃወም ጀምሮ የመፈንቅለ መንግስት ሙከራ ለማድረግ በመዘጋጀት ላይ ሳለ ተደርሶበት ማንነቱ እንዳይለይ ተደርጎ ከተደበደበ በኋላ አስክሬኑ በመኪና እየተጎተተ በዋና ከተማዋ እንዲዘዋወር ተደርጓል። ንጉስ ቦካሳ ቆንጆ ሴት ተመልክቶ ማለፍ አይሆንለትም። ቢሮ ከመቀመጥ ይልቅ በዋና ከተማዋ በመኪና መሽከርከር የሚወደው ቦካሳ ያያትን ቆንጆ ሴት ሁሉ ሚስት ይሆን ሺልና ከቤት ሰጥቶ ጠባቂ መድቦ ያስቀምጣታል። በአመንዝራነት ተወዳዳሪ የማይገኝለት ቦካሳ በሪሴፕሽን ግብዣዎች ላይ ሳይቀር ቆንጆ ሆና የተገኘች የባለስልጣን ሚስት ሳትቀር አታልፈውም። ቦካሳ በስልጣኑ የመጀመሪያ ዓመታት ካወጣቸው ህጎች ውስጥ አንዱ እድሜያቸው ከ18 ዓመት በላይ የሆኑ ዜጎች ስራ የመስራት ግዴታን ነው። ለዜጎች የስራ ዕድል መፍጠርና ማመቻቸት ላይ ግን ምንም ነገር አልተሰራም። በደቀቀ ኢኮኖሚ ለራሱ የተንደላቀቀ ኑሮ በሚሊዮን የሚቆጠር ዶላር በማፍሰሱ ዜጎች ለከፋ ረሃብና ለልመና መዳረጋቸው ሳያሳስበው ልመናን ወንጀል ነው አለ። ሁሉም የጥጋብና የግፍ አገዛዝ ማብቂያ አለውና የጂን ቤደን ቦካሳም አረመኔያዊ አገዛዝ ፍጻሜ እየተቃረበ መጣ። በ1970ዎቹ አጋማሽ ቦካሳ በአገሪቱ የሚገኙ የአንደኛ ደረጃ ተማሪዎችን የእርሱ ምስል ያለበት የደንብ ልብስ እንዲለብሱ አሳሰበ። የደንብ ልብሱን የማምረት ኃላፊነትም ከአምስቱ ሚስቶቹ የአንዷ በሆነው ፋብሪካ ሆነ። ድርጊቱን በመቃወም ከ15 ዓመት በታች የሆኑ የአንደኛ ደረጃ ተማሪዎች የተቃውሞ ሰልፍ ወጡ። ቦካሳ ለእነኛ ታዳጊዎች ርኅራኄ ባለማሳየት በወታደር አስከብቦ በጥይት እንዲደበደቡ አደረገ። በነውሬ ላጊጥ የሚለው ቦካሳ ይህ ሳይበቃው በልመና ወንጀል የተያዙ አረጋውያንን ከሄሊኮፕተር እየገፈተረ መጣልን የሳምንቱ መጨረሻ መዝናኛ አደረገው። ንጉስ ቦካሳን ከሌሎች አምባገነን መሪዎች ልዩ የሚያደርገው የሰው ስጋ መብላቱ ነው። እኔን የሚጠሉኝ ሁሉ የፈጠራ ክስ በመመስረት ሊያሸማቅቁኝ ይሞክራሉ። የሰው ስጋ በልቷል ብለው የሚያስወሩብኝ ጨርሶ አሰት ነው። ሕፃናትን የምገድል አይደለሁም። ያለፈ ታሪኬን መለስ ብላችሁ ለማየት ብትሞክሩ እንደዚህ አይነት ስብዕና የለኝም። አንዋዬ ሎፔራሲዮን ባራኩዳ ምንም ቦካሳ ክዶ ቢከራከር ከስልጣን በተወገደ ጊዜ በፍርድ ቤት በማስረጃ እንደተረጋገጠበት በቤተ መንግስቱ ፍሪጅ ውስጥ የሰው ስጋ መገኘቱ ተነግሯል። ለፍርድ ቤቱ የምስክርነት ቃላቸውን የሰጡት ምግብ አብሳዮች እንደገለጹት ቦካሳ ልዩ እንግዶችን በሚጋብዝበት ወቅት የሰው ስጋ ጠብሰው እንዲያቀርቡ ያዛቸው እንደነበር ቃላቸውን ሰጥተዋል። የቦካሳ የጭካኔ ድርጊት ማብቂያ ለመኖር ያሳሰባት ፈረንሳይ ሰውየውን ከስልጣን ለማስወገድ የወሰነችው ከዚህ በኋላ ነበር።
በወቅቱ በማዕከላዊ አፍሪካ የጦር ሰፈር የነበራት ፈረንሳይ በወቅሳ በሚፈጽማቸው አረመኔያዊ ድርጊቶች ዓለም አቀፉ ግዛት ሲደርስባት ፊቷን ታዞር እንጂ ቀደም ብሎ በፈጸማቸው ወንጀሎች ደጋፊው ነበረች። መስከረም 21979 በወቅሳ ትሪፖሊ ላይ ከጋዳፊ ጋር ወዳጅነታቸውን በሚያጠነክር ውይይት ላይ ተቀምጠዋል። ወዲህ የቦካሳ ወዳጅ ሆኖ የከረመው ፕሬዝዳንት ዴስታር ዴስታንግ 500 ኮማንዶዎችን በማዕከላዊ አፍሪካ ከሚገኙ የፈረንሳይ ወታደሮች በማስተባበር የባንጎ አየር ማረፊያንና ቁልፍ ስፍራዎችን በመቆጣጠር መፈንቅለ መንግስት አደረጉ። ቦካሳ ስልጣን ከያዘ ጀምሮ በእስር ያቆየውን የመጀመሪያውን የአገሪቱን ፕሬዝዳንት አጎቱ ዴቪድ ዳኮን ከነበረበት እስር ቤት በማስወጣት ከ13 ዓመት በፊት የተነጠቀው ወንበር ላይ አስቀመጡት። ፕሬዝዳንት ዳኮ የቦካሳ የግፍ አገዛዝ ማብቃቱን አገሪቱም ወደ ሪፐብሊክ መመለሷን በአገሪቱ ብሔራዊ ቴሌቪዥን ቀርበው አስታወቁ። አገር ሰላም ብሎ በሊቢያ የሚገኘው ቦካሳ ወደ አገሩ ጉዞ ሲጀምር የአውሮፕላኑ ፈረንሳያን አብራሪዎች በተሰጣቸው ትዕዛዝ መሰረት ወደ ባንጎይ ሳይሆን ወደ ፓሪስ ወሰዱት። ፓሪስ አውሮፕላን ጣቢያ እንደወረደ ልብሱን አስወልቀው ፈተሹት። አጃቢዎቹንም ወደ እስር ቤት ነዷቸው። በሌለበት የሞት ፍርድ የተላለፈበት ቦካሳ ወደ አገሬ መሄድ እፈልጋለሁ ብሎ የተፈረደበት የሞት ቅጣት በእድሜ ይፍታ ተቀይሮለት እስከ 1993 በእስር ከቆየ በኋላ ፕሬዝዳንት ዴቪድ ዳኮ ለሁለተኛ ጊዜ በአዲስ ተቀናቃኝ ከስልጣን ሲወገዱ አዲሱ መንግስት በነጻ ለቀቀው። መሬት ጠበበኝ እያለ ያሻውን ወንጀል በፈጸመባት ዋና ከተማዋ ባንጎይም እንደ ተራ ዜጋ ከኖረ በኋላ በህዳር ወር 1996 በልብ ህመም አረፈ። ወደ ተመልካቾቻችን የአርቲስት ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር ሃይማኖት ሙልጌታ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።